በመጀመሪያም ወዳገኘነው ሰበር መረጃ አልፋለሁ። የትግራይ ክልል ርዕሰ መስተዳደርና የጁንታው መሪ የነበሩት ዶክተር ደብረፂዮን ገብረሚካኤል በመጨረሻም እጃቸውን ሰጡ። ጥቅምት 24 ጀምሮ ከማዕከላዊው መንግስት ጋር ወዳልተፈለገ ግጭት የገባው የዶክተር ደብረፂዮን ገብረሚካኤል አስተዳደር ብዙዎቹን የትግራይ ከተሞች የማህበራዊና ኢኮኖሚያዊ ጉዳዮች ላይ ጫናና ክስረት አድርሶባቸው መቆየቱ የሚታወስ ነው። ይኸው አለመግባባትና የሰሜን እዝ ላይ የመከላከያ ኃይል ጥቃት በማድረስ የተጀመረ ሲሆን መንግስትም ህግን ለማስከበር በወሰደው አጸፋዊ ምላሽ አብዛኞቹን የትግራይ አመራሮችና የጁንታው መሪዎች ለህልፈተ ህይወት የዳረጉና ህግን ለማስከበር በህግ ፊት ያቀረበ መሆኑ የሚታወስ ነው። በስተመጨረሻም ዋና ተፈላጊ የነበሩት ዶክተር ደብረፂዮን ገብረሚካኤል እጅ እንዲሰጡ ሆኗል። መረጃውን ያገኘነው ከሸገር ታይምስ ነው። ለበርካታ አመታት በሀገሪቱ ሁለንተናዊ እንቅስቃሴ ላይ ግዙፍ ተጽዕኖ የነበራቸው የህወሓት ቡድን አባላት በመረጡት የተሳሳተ መንገድ ራሳቸውን ለውርደት መዳረጋቸውን የኦሮሞ ነጻነት ግንባር የህዝብ ግንኙነት ኃላፊ አቶ ቀጀላ መርዳስ አስታወቁ። የህወሓት ቡድን በህዝብ አመጽ መቀሌ ከገባ ጀምሮ ሰላማዊ አማራጮችን ከመጠቀም ይልቅ ህዝብን ከህዝብ የሚያጋጩ ትርክቶችን በማሰራጨትና ሁከቶችን በመቀስቀስ ሀገሪቱን ሲያተራምስ ቆይቷል ሲሉ የኦነግ የህዝብ ግንኙነት ኃላፊው ተናግረዋል። ቡድኑ በሰላማዊ ፖለቲካ ለማራመድ ወይም ተግባቦት ሀገሪቱን ለማሻገር ፍላጎት ስላልነበረው በየጊዜው ትንኮሳዎች ሲያደርግ ቆይቷል። በመጨረሻም በመከላከያ ሰራዊት ላይ በፈጸመው አሳፋሪ ተግባር መንግስት ወደ ህግ ማስከበር ተግባር መግባቱን የጠቆሙት የህዝብ ግንኙነት ኃላፊው የመከላከያ ኃይሉ በህዝብ በመታገዝ ባደረገው የህግ ማስከበር ዘመቻ በኢትዮጵያ ላይ በሁለንተናዊ መልኩ ተጽዕኖ የነበረው ኃይል ላይ መለስ መሰናበቱን አስታውቋል። አንዳንዶች ህወሓት የገንዘብ አቅምና የፖለቲካ የበላይነት አለው ብለው በድሮ ጉልበቱ በድሮ ኃይሉ በመተማመን ጦርነቱን በበላይነት አሸንፎ ሀገሪቱን ዳግም ይቆጣጠራል የሚል እምነት ነበራቸው ያሉት አቶ ቀጀላ በአጭር ጊዜ ውስጥ በተደረገው ቅንጅታዊ ስራ ቡድኑ ተሸንፎ አባላቱን ባልተጠበቀ መልኩ እጃቸውን ለመንግስት ለመስጠት መገደዳቸውን ጠቁመዋል። በቡድኑ ላይ የደረሰውን ውርደት ኃይልና ጉልበትን ተማምኖ ሀገርን ለዘላለም መግዛት እንደማይቻል ተጨባጭ ማስተማሪያ መሆኑንም ያመለከቱት አቶ ቀጀላ ምንም ሀያል ነን ቢሉ በአንድ ታሪካዊ ወቅት ላይ ሁሉም ነገር እንደሚያበቃና ሁሉም ነገር እንደሚንኮታኮት የሚያሳይ ታሪካዊ ክስተት ነው ብለዋል። ኢትዮጵያ በአሁኑ ወቅት ውስጣዊና ውጫዊ ፈተናዎች የበዙባት በመሆኑ የጀመረችው የዲሞክራሲ ሽግግር በጥንቃቄ ሊታይ እንደሚገባ በምስራቅ አፍሪካ የደህንነት ተቋም ምክትል ዳይሬክቶሬት ዳይሬክተር ብርሃኑ ሌንጄሱ አሳሰቡ። ሀገራት ከአምባገነናዊ መንግስት ወደ ዲሞክራሲያዊ መንገድ ለመሸጋገር ሙሉ ለሙሉ መለወጥ የተቃዋሚ ፓርቲዎችን እንቅስቃሴ ከግምት ውስጥ በማስገባት ነገሮችን ማቻቻል አሊያም ደግሞ በኃላፊ አንዱ ሌላውን ማስወገድ የሚለው መርህ ይከተሉ። ኢትዮጵያም ይህ ልምድ እንደነበራት የገለጹት ምሁሩ፣ ይሁንና በአገሪቱ በብዛት የተለመደው ለውጥ ኃይልና ነውጥን የተቀላቀለበት በመሆኑ ዋጋ ሲያስከፍላት መኖሩን አስታውሰዋል። ዶክተር ብርሃኑ አክለውም በዚህም ለአመታት የቆየው የኢትዮጵያ የፖለቲካ ችግር የሚፈለገውን ውጤት አላስገኘም ብለዋል። በልጅ ኢያሱ ዘመን ከሃይማኖትና ከብሔር ክፍፍል የጸዳ ማህበረሰብ ለመገንባት ጥረት ተደርጎ የነበረ ቢሆንም ጥረቱ ተቀባይነት ባለማግኘቱ ውድቀት እንደገጠመው ያመለከቱት ዶክተር ብርሃኑ በ1966 ዓ.ም የንጉሱ ስርዓት በኃይል ከስልጣን የተወገደ ቢሆንም የተፈለገው ለውጥ እንዳልመጣ አመልክተዋል። የመረጃው ምንጭ አዲስ ዘመን ጋዜጣ ነው። ጁንታው የኦሮሞን ወጣት ምሁር ባለሀብትና አጠቃላይ ህዝብ የበላ ማፊያ ቡድን ነው ሲሉ ሽመልስ አብዲሳ ተናገሩ። ጁንታው የተሰጠውን ይቅርታ ወደ ጎን በመተው በንቀት ወደ ክህደት በመግባቱ ራሱን በራሱ በልቷል ብለዋል አቶ ሽመልስ አብዲሳ። ለሀገሪቱ ሁለንተናዊ ግንባታ የኦሮሚያ ክልል ከፌዴራልና ከክልል መንግስታት ጋር በትብብር ይሰራልን ብለዋል። አሁን አልፈን ከመጣነው ችግር በላይ ውስብስብ የሆኑ ማነቆዎች ይጠብቁናል። ህዝቡን ከድህነት ማላቀቅ፣ በእውቀትና ቴክኖሎጂ ራስን ማብቃት፣ የሀገሪቱን ህዝቦች የምትመስል ሀገርና ስርዓት መገንባት ላይ አሁንም በትኩረት እንሰራለን ማለታቸውም ኦቤን ዘግቧል። ሚዲያ የህዝብ ልሳን እንዳይሆን ጁንታው ሲሰራ ነበር ያሉት ደግሞ በምክትል ርዕሰ መስተዳደርነት ማዕረግ የማህበራዊ ክላስተር አስተባባሪ አቶ አዲሱ አረጋ ናቸው። ወልቃይትና ሁመራን ከጁንታው ላይ የነጠቀችው ጎንደር ታላቁን የጥምቀት በዓል በድርብ ድል ለማክበር መዘጋጀቷን አስታውቃለች።
በጎንደር ከተማ የሚከበረውን የዘንድሮ የጥምቀት በዓል በደማቅ ስነ ስርዓት ለማክበር የዝግጅት ስራዎች መጠናቀቃቸውን የጎንደር ከተማ አስተዳደር ባህልና ቱሪዝም ስፖርት መምሪያ አስታወቀ። በከተማዋ በሚደረገው ክብረ በዓል የተለያዩ አዳዲስ አሰራሮች ተግባራዊ ለማድረግ መዘጋጀቱን መምሪያው ገልጿል። በጎንደር ከተማ አስተዳደር በመከተል ከንቲባ ማረግ የባህል ቱሪዝምና ስፖርት መምሪያ ኃላፊ አቶ አደባባይ ሙሉጌታ እንደገለጹት የዘንድሮ የጥምቀት በዓል በታሪካዊቷ ጎንደር ከተማ ባህላዊና ሃይማኖታዊ ሴቱን በጠበቀ መልኩ በቅድመ ሁኔታ ለማክበር አስፈላጊው ዝግጅት መደረጉንና የቅድመ ዝግጅት ስራዎች ሙሉ በሙሉ ተጠናቀዋል ብለዋል። የጥምቀት በዓል በሰላምና በደመቀ ሁኔታ እንዲከበር የተለያዩ ኮሚቴዎች ተቋቁመው እየሰሩ መሆናቸውን የገለጹት አቶ አደባባይ በጸጥታና በእንግዳ አቀባበል በባህልና ቅርስ ትውውቅ በቂ ዝግጅት ተደርጓል ብለዋል። ከባህሉ ዝግጅት ስራዎች ቀዳሚው ስራ የጥምቀተ ባህሩን ቦታ የማስተካከል ጉዳይ መሆኑን የጠቀሱት አቶ አደባባይ ከዚህ አንጻር የቦታው የእድሳት ስራ 100% ተከናውኖ ውሃ የመሙላት ስራው ዛሬ እንደሚጠናቀቅና ለባህሉ ዝግጁ እንደሚሆን አስታውቀዋል። እንደ አቶ አደባባይ ገለጻ በባህሉ ዕለት የሚፈጠረው መጨናነቅ ለመቀነስና ታዳሚው በጥምቀተ ባህሩ ዙሪያ ሳይጨናነቅ መስተናገድ እንዲችል የተለያዩ አዳዲስ አሰራሮች ተግባራዊ ተደርጓል። ከነዚህም መካከል ታዳሚው ከአጥር ውጭ ሆኖ የበዓሉን ክዋኔ መከታተል እንዲችል በአራት አቅጣጫዎች ሰፋፊ ማሳያ ስክሪኖች ተዘጋጅተዋል። ወደ የኛ ቲዩብ ተመልካቾቻችን ዜናዎቹ እንደቀጠሉ ናቸው። ጸረ ሙስና ኮሚሽን የተወሰደበት ስልጣንና ኃላፊነት እንዲመለስለት ጥያቄ አቀረበ። ተጠሪነቱ ከጠቅላይ ሚኒስትሩ ወደ ፓርላማ የሚያሸጋግር ረቂቅ ቀርቧል። የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን እስከ 2008 ዓ.ም ድረስ ተሰጥተውት የነበሩት የሙስና ወንጀልን የመመርመርና ክስ የመመስረት ኃላፊነቶች እንዲመለሱለት ለሕዝብ ተወካዮች ምክር ቤት አቤቱታውን አቀረበ። ኮሚሽኑ ሙስናን ለመከላከል በሚደረገው ጥረት እንደ ዋነኛ መሳሪያ የነበሩ በተለይም የሙስና ወንጀል የመመርመርና ተጠርጣሪ ላይ ክስ የመመስረት ኃላፊነቶች በ2008 ዓ.ም በአዋጅ ለጠቅላይ አቃቢ ሕግና ለፌዴራል ፖሊስ በመሰጠቱ ምክንያት ተቋሙን ጥርስ የሌለው አንበሳ እንዳደረገው ተጠቁሟል። ኮሚሽኑ ከዚህ ቀደም የነበሩት ኃላፊነቶች እንዲቀሩ በመደረጉ የነበረውን ተደማጭነት ከመቀነስ ባለፈ ጀምሯቸው የነበሩት የክስና የምርመራ ስራዎች ሳይቋጩ በመቅረታቸው አሁንም ሊኖረው የሚገባው ቁመና ላይ እንዳይገኝ እንዳደረጉት የስነ ምግባርና ጸረ ሙስና ኮሚሽን አቶ ጸጋ አራጌ ለሪፖርተር አስረድተዋል። ኮሚሽኑ ሶስት ዋና ዋና ዓላማዎችን ይዞ መቋቋሙን የገለጹት ኮሚሽነሩ በተለይም የስነ ምግባርና ግንባታ የቅድመ ሙስና መከላከልና ከዚህም አልፎ የሚመጣውን በሕግ መከላከል ተግባር የነበረ ቢሆንም ከኮሚሽኑ ያላግባብ እንዲቀማ መደረጉን ተናግረዋል። ይሁን እንጂ ሶስተኛውን ኃላፊነት በመነጠቁ በሀገር አቀፍ ደረጃ የሚነገረውን የሙስና ትግል ውጤታማ ማድረግ እንደተነሳ መንግስትም አስፈላጊውን ጥናት አድርጎ እንዲመለስላቸው መጠየቃቸውን ተናግረዋል። ከሰሞኑ ኮሚሽኑን እንደገና በማቋቋም ላይ ለጠቅላይ ሚኒስትሩ የነበረውን ተጠሪነት ወደ ሕዝብ ተወካዮች ምክር ቤት በማድረግ የሚሻሻለውን ረቂቅ አዋጅ ላይ ውይይት አድርጓል። ውድ ቤተሰቦቻችን ለሰዓቱ ያዝንላችሁ ዜናዎች ይህን ይመስሉ ነበር። ከቀሪ የኛ ቲዩብ ፕሮግራሞች ጋር መልካም ጊዜ።